ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ክልል ውሃና ኢነርጂ ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሰው ዝግጅታችን ነው። በዛሬው ዝግጅታችን የመጠጥ ውሃ ተቋማትን ዘላቂነት ማስጠበቅ በተመለከተ ወደ እናንተ እናደርሳለን። እንግዶች አሉኝ፣ አቶ ግርማቸው አዲሱ ከአይአርሲ ወሽ፣ እንዲሁም ደግሞ አቶ ማሞ ያለው በአማራ ክልል ውሃና ኢነርጂ ቢሮ የውሃ ተቋማት አስተዳደር ዳይሬክቶሬት ዳይሬክተር፣ ኤፍሬም ምንሽር በአማራ ክልል ውሃና ኢነርጂ ቢሮ የመጠጥ ውሃ አቅርቦት ዳይሬክቶሬት ዳይሬክተር አብረን ቆይታ ያደርጋሉ። አጠቃላይ የመጠጥ ውሃ ተቋማትን ዘላቂነት ማስጠበቅ በተመለከተ የአማራ ክልል ውሃና ኢነርጂ ቢሮ እያከናወናቸው ያሉ ተግባራትን በተመለከተ ወደ እናንተ እናደርሳለን። ፕሮግራሙን ወደ እናንተ በማሻገር እኔ ጻዲቁ አላምረው አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንግዶች እንኳን በሰላም መጣችሁ። እንኳን ደህና ቆያችሁ። እጅግ አመሰግናለሁ። እንደመነሻ አጠቃላይ በአማራ ክልል በገጠርና በከተማ የንጹህ ውሃ ተደራሽነት በተመለከተ ምን ይመስላል የሚለውን አጭር መረጃ እንጀምራለን። ፍሬ አመሰግናለሁ። የአማራ ውሃና ኢነርጂ ቢሮ ከተሰጡት ተልእኮዎች በዋናነት ሁለት ተልእኮዎችን ይዞ ነው እየተንቀሳቀሰ የሚገኘው። አንደኛው የንጹህ መጠጥ ውሃ በክልሉ በሁሉም አካባቢዎች ተደራሽ ማድረግ ነው። ሁለተኛው ደግሞ በአማራጭ ኢነርጂ ዘርፍ በክልሉ ከብሔራዊ ግሪድ ውጪ የሆኑ አካባቢዎችን በአማራጭ ኢነርጂዎች መድረስ በዋናነት አልሞ እየሰራ ያለው ጉዳይ ነው ማለት ነው። በዋናነት ዛሬ የምንነጋገረው ከንጹህ መጠጥ ውሃ ተደራሽነት ጋር በተያያዘ በክልሉ በ2015 በጀት ዓመት መጨረሻ ድረስ በክልላችን ውስጥ 16.8 ሚሊየን አካባቢ ህዝብ የንጹህ መጠጥ ውሃ ተጠቃሚ ይሆናል። ይህንን በገጠር በከተማ ብለን ስናየው በገጠር ካለው ማህበረሰብ ውስጥ 73.85% የሚሆነው በመቶኛ ሲሰላ ማለት ነው የንጹህ መጠጥ ውሃ ተጠቃሚ ነው። በከተማ ደግሞ 72.17% ያህሉ የንጹህ መጠጥ ውሃ ተጠቃሚ ነው። እንደ ክልል 73.5% የውሃ ሽፋን ነው ያለው። እንግዲህ ይህንን አድማጮቻችንም ተመልካቾቻችንም ጥያቄ ሊያነሱበት ስለሚችሉ በ2011 በሀገር አቀፍ ደረጃ ብሔራዊ የዋሽ ተቋማት ቆጠራ ተደርጎ ከዛ በተገኘ መረጃ ላይ ተነስተን በሚቀጥሉት 3 ዓመታት ደግሞ በሰራናቸው የውሃ ተቋማት ተጠቃሚ የሆኑትን እየጨመርን መተን ነው። ምናልባት ልክ ይሄ አሁን ያነሳነው አሀዝ ትክክል ነው ብሎ መውሰድ ሊያስቸግር ይችላል። ምክንያቱም በቆጠራውም ላይ የተወሰኑ ይነሱ የነበሩ ችግሮች ስላሉ ከዛ በኋላ ደግሞ በውይይታችን እንደምናነሳው በአብዛኛዎቹ አካባቢዎች ከተቋማቱ ዘላቂነት ጋር ተያይዞ አሁን ላይ አገልግሎት እየሰጡ ያልሆኑ ተቋማት አገልግሎት ካልሰጡ ተጠቃሚ ናቸው ማለት ስለማይቻል ይህንን በቀጣይ በኋላ በውይይታችን እናነሳዋለን። እንዴት አድርገን ተጨባጭ የሆነውን መረጃ እናምጣ የሚለውም ላይ እየሰራን ስለሆነ ማለት ነው። እስካሁን ባለው ግን 16.8 ሚሊዮን ህዝብ የንጹህ መጠጥ ውሃ ተጠቃሚ ነው። በጣም ጥሩ። እነዚህን የህዝብ በፊት የተገነቡ የንጹህ ውሃ ተቋማትን ማስጠበቅ ዘላቂነታቸውን ማስጠበቅ ነው የዛሬም ትኩረታችንና እንደው እንዳጠቃላይ የንጹህ ውሃ ተቋማትን ዘላቂነት ማስጠበቅ ሲባል ምን ማለት ነው? እንዴትስ ነው የንጹህ ውሃ ተቋማትን ዘላቂነት ማስጠበቅ የሚቻለው? ዘላቂነት ሲባል አንድ ተቋም ከተገነባ በኋላ ምንም ሳይበላሽ በተሰጠው ወይንም በስታንዳርዱ መሰረት አገልግሎት መስጠት ማለት ነው። ይህም ደግሞ ሲባል ምንድነው በተለይ ውሃ ጥራቱ ተጠብቆ እንዲሁም የውሃ መጠኑ ተጠብቆ፣ ስለዚህ ውሃ ጥራቱና መጠኑ እነዚህን ያሟላ በስታንዳርዱ መሰረት አገልግሎት ከሰጠ ይሄ የውሃ ተቋማት በዘላቂነት አገልግሎት እየሰጠ ነው ማለት ይቻላል። ስለዚህ የውሃ ተቋማት አገልግሎት አሰጣጣቸውን አሁን ስናይ በተባለው ልክ አይደለም፣ የተለያዩ ችግሮች አሉባቸው። ነገር ግን በቋሚነት የውሃ ተቋማት ዘለቄታዊ አገልግሎት እንዲሰጡ ለማድረግ ተቋማቱ በፋይናንሻል አቅም የተጠናከሩ መሆን አለባቸው። በተለይ ፋይናንሻል ላይ አሁን ውስንነቶች ስላሉ ፋይናንሻሊ፣ እንዲሁም ደግሞ ተቋማት በተለይ አሁን ካለው የውሃ መጠን መቀነስ ጋር በተገናኘ በተለይ ከአካባቢ ጥበቃ ጋር የተገናኙ ስራዎችን መሰራት አለባቸው። ከፋይናንሻል ከአካባቢ ጥበቃና ከሌሎችም ጋር ተያይዞ ተቋማትን ማስጠበቅ ዘለቄታዊ አገልግሎት እንዲሰጡ ማድረግ ይቻላል ማለት ነው። ስለዚህ በአጭሩ በተለይ ተቋማት ዘለቄታዊ አገልግሎት ሲባል አንድ ተቋም እንደ ተቋም ሊቀጥል የሚችለው
በፋይናንስ አቅሙ የተጠናከረ ሆኖ ይሄን ደግሞ በባለቤትነት ህብረተሰቡ የኔ ነው ብሎ እየተንከባከበ እየተጠበቀው ዋናው ማህበረሰቡ ስለሆነ በማህበረሰቡ ተሳትፎ ጭምር በተለይ ማህበረሰቡ ራሱ በራሱ ገንዘብ ያዋጣ እየጠገነ እየተንከባከበ እየተጠበቀው ከሄደ ዘለቄታዊ ሊሆን ይችላል ማለት ባለቤቱ መስሎ ስለሆነ ማለት ነው። አይአርሲዋሽ ከአማራ ክልል ውሃና ኢነርጂ ቢሮ ጋር በተለይ የንጹህ ውሃ ተቋማትን ተደራሽ ለማድረግ በጥምረት እንደሚሰራ እናቃለንና የተገነቡ የንጹህ ውሃ ተቋማት በአግባቡ አገልግሎት እንዲሰጡ ዘላቂነት ላይ መስራት ተገቢ ነው ብለን እናምናለን። በዚህ በኩልም አይአርሲዋሽ እየሰራቸው ያሉ ተግባራት ምንድናቸው? ምናልባት አሁን ቅድም አቶ ኤፍሬም ሲያነሳልን የነበሩ የተገነቡ ተቋማት ስራ ላይ መሆን አለመሆናቸውንም ለማረጋገጥ መረጃ መሰብሰብን በራሱ አንድ ፈተና እንደሆነ ያነሱ ነበርና እዚህም ላይ የሰራቸው ድጋፍ ያደረጋቸው ያሉ ተግባራት ካሉ ንጹህ ውሃ ሳኒቴሽንና ሃይጂን ስርዓትን ማጠንከር የአቅም ግንባታ ስልጠናዎችን መስጠትና የመረጃ ስርዓት ማዘመን ላይ ክልሉ እናግዛለን። ይሄን በሶስት ወረዳዎች ላይ ፓይለት አድርገናል፣ ፋርጣ፣ ደራና ኖርስ ሜጫ። እሱን ተሞክሮ በክልል ደረጃ የሁሉም ተቋማት በተቋም ደረጃ ያላቸውን መረጃ ለመያዝ የሚያስችል ስርዓት ከክልሉ ጋር እየሰራን ያለ ነውና አይአርሲ ክልሉን በዚህ መልኩ ይደግፋል፣ የራሱን ድርሻ ማለት ነው። ከሌሎቹ ጋር ሆኖ ተቋማት ዘላቂ እንዲሆኑ እንግዲህ ሶስት ደረጃዎች አሉ። የመጀመሪያው ከግንባታ በፊት የሚኖረን ጥንቃቄ ወይም ደግሞ ማድረግ ያለብን ነገር አለ። በግንባታ ወቅት ማድረግ ያለብን ነገር አለ። ከግንባታ በኋላ ድህረ ግንባታ ማድረግ ያለብን ነገር አለ። ከግንባታ በፊት የመጀመሪያው ትልቁ ስራ የሚሆነው እንግዲህ ጥናት ላይ ነው። ጥናት ላይ የተመሰረተ ፍላጎቱ ምን ያህል ነው? ውሃ ለምን ያህል ሰው ነው የምናደርስ? ስለዚህ ያለን ውሃ ምን ያህል ነው? ኳሊቲው ምን ያህል ነው? ኳንቲቲው ምን ያህል ነው የሚለውን ነገር በመረጃ ላይ የተመሰረተ ጥናትና ዲዛይን ካደረግን፣ ስለዚህ አትሊስት የመጀመሪያውን ደረጃ በጥሩ ሁኔታ ካሳለፍን ለሰስተነብሊቲ ወይም ደግሞ ለዘላቂነት አንድ አስተዋጽኦ የሚያደርግ ነገር ነው ማለት ነው። ከዛ ቀጥሎ ያለው የግንባታ ወቅት ነው። በግንባታ ወቅት ማድረግ ያለብን ነገሮች ደግሞ ይኖራሉ። እነሱን በስታንዳርዱ መሰረት ጥራቱን ጠብቀን ግንባታዎችን ካደረግን ይህም ለዘላቂነት አስተዋጽኦ አለው ማለት ነው። በዋናነት ብዙ ጊዜ እንዳው ትኩረትን ማንሰጠው ከተገነባ በኋላ ተቋማትን ማስተዳደር ላይ ትልቁ ድርሻ ይወስዳል። ይሄ ምንድነው? ማህበረሰቡ ከተገነባ በኋላ በጥንቃቄ ይዞ እየጠገነ ለመጠገን የሚያስችል አቅም ኖሮት የሚያስተዳድር አቅም ኖሮት ፋይናንስም ኖሮት እየጠገነ ካስቀጠለው ዘላቂ ይሆናል ማለት ነው። እንደ ተቋም በተቋም ደረጃ አንድ ተቋም ዘላቂ ነው ከሚለው ባሻገር እንደው አገልግሎት ዘላቂ ነው ወደሚለው ብንመጣ ይሻላል የሚል ሀሳብ አለን። እንግዲህ እኛ ከባለድርሻ አካላት ጋር በሚኖረን ምክክር ለዚህ የሚያስፈልጉ ፒላሮች አሉ። የመጀመሪያው እቅድ ነው፣ ፕላኒንግ። ቅድም እንደነገርኩ ፕሮፐር የሆነ ፕላኒንግ ሊኖረን እቅድ ሊኖረን ይገባል ማለት ነው። ሌላኛው ፒላር ፋይናንስ ነው። ከመገንባት ጀምሮ እነዚህ ተቋማት አገልግሎት ሰጥተው ዲዛይን ለተደረገላቸው ለምሳሌ ለአስር ዓመት ከተገነባ ለአስር ዓመት አገልግሎት ሰጥቶ ከዛ በኋላ ደግሞ እሱ ቢያረጅ በምንድን ነው የምተካው የሚለው እቅድ ሊኖረን ይገባል ማለት ነው። ይሄን ለማስፈጸም የሚያስችል ደግሞ አቅም ሊኖረን ይገባል። አቅም ከምን አንጻር? ተቋማትን የሚያስተዳድሩ ከታች ከውሃ ተቋማት ከውሃን የሚያስተዳድሩ ማህበረሰብ ጀምሮ እስከ ሚኒስትሪ ድረስ ትልቅ የመንግስት ተቋማት ድረስ ያሉ ባለድርሻዎች በሙሉ ኢንስቲትዩሽንስ ናቸው። ሌላኛው ኢንቫይሮንሜንታል ያልነው ውሃ መጠኑ የሃይድሮሎጂውን ጨምሮ ማጥናትና በሱ ላይ ስራ መስራት ያስፈልጋል። ሌሎች አስፔክቶች ማለት ሞኒተሪንግ፣ አሁን ወደኛ ልመጣለህ ነው፣ የመረጃ ስርዓቱ ማዘመን አለብን። መረጃችን ከተገነቡ በኋላ ተቋማት ያሉበትን ሁኔታ በየጊዜው ካልተከታተልንና በዛ መረጃ መሰረት ደግሞ ካልጠገንን ተቋማት ዘላቂ ሊሆኑ የሚችሉበትን እድል ያጣሉ ማለት ነው። ስለዚህ አይአርሲ ከሌሎቹ መንግስታዊ ያልሆኑ ባለድርሻ አካላትና መንግስታዊ የሆኑ ድርጅቶች ጋር ሆነን በተለየ መረጃ ለውሃ ሳኒቴሽንና ሃይጂን የሚኖረውን ጥቅም
እንደግፋለን ማለት ነው። እነዚህ ቢሮዎችን እነዚህ ተቋማት ከተገነቡ በኋላ በታቀደላቸው አገልግሎት ልክ ቀደም እንዳሉት አገልግሎት ላይ ነው ዘላቂነትም የበለጠ መታየትም ያለበትና ለማህበረሰቡ ጠቃሚ እንዲሆኑ በማድረግ ሂደቱ ላይ ምን ፈተናዎች ነው የገጠማችሁ? አንዳንዶቹ አሁን ተገንብተው ለ10 ዓመት ለ15 ዓመት ይውላሉ ተብለው ወር ሁለት ወር ሳይደርስ የሚያቋርጡበት ጊዜ ይኖራል። እንደዛ ነገሮች አይተናል። እኛም በዜና ሽፋናችን እንደነዚህ አይነት ችግሮችን ተመልክተናልና ምንድን ነው ፈተናው? ክፍተቶች ምንድን ናቸው የሚለውን አቶ ማሞ በክፍተት ደረጃ የሚወሰደው አንዱ ከመጀመሪያው ጀምሮ በተለይ ከጥናት ጀምሮ ማህበረሰቡን ባለቤት የማድረግ ችግሮች ነበሩ። የባለቤትነት ስሜት አንዳንዴ ተገንብቶ ከተሰጠው በኋላ ያን ተቋም ይዞ በማስተዳደር ረገድ በተለይ አሁን በነዳጅ እንግዲህ ማህበረሰቡ መንግስት ገንብቶ ሰጥቶታል፣ ነገር ግን በነዳጅ አልጠቀምም የማለት ሁኔታዎች አሉ። መስመሮችን የማፍረስ ሁኔታዎች አሉ። ይሄ አንዱ ከጥናት ጀምሮ ህብረተሰቡን ባለቤት አድርገን ባለመምጣታችን ወይም የባለቤትነት ስሜት ባለመፈጠሩ የመጣ ነው አንዱ። ሁለተኛ ማህበረሰቡ ራሱ ባለቤት ሆኖ በተለይ ገንዘብ እያዋጣ በመሄድ በኩል ክፍተቶችም ነበሩ። ሶስተኛ እንደ ክፍተት የሚታየው እነዚህ በተለይ እነዚህ ውሃ ኮሚቴ፣ ውሃና ንጽህና ኮሚቴ የሚባሉ አሉ። እነዚህ ውሃና ንጽህና ኮሚቴ ከመመረጣቸው ውጭ ኮሚቴዎች በአግባቡ ስራቸውን እንዲሰሩ ስልጠናዎች፣ በተገቢ ሁኔታ የአቅም ግንባታ ስልጠናዎች ለኮሚቴዎች አይሰጥም። እነዚህን ባለማድረጋችን በአግባቡ ገንዘብ ከማህበረሰቡ የሚሰበሰበው እየተሰበሰበ አይደለም። አንዳንዴም በኮሚቴዎች የሚሰበሰበው ገንዘብ ላልተፈለገ ዓላማ የሚውልበት ሁኔታ አለ። እነዚህ እስካሁን ያየናቸው ክፍተቶች ናቸው። ሌላው በቀበሌ ደረጃ የጠጋኝ ባለሙያ ባለመኖሩ፣ በተለይ በወረዳ ደረጃ አሉ ባለሙያዎች፣ ግን እታች የቀበሌ ባለሙያ ራሱን የቻለ የጥገና ባለሙያ ባለመኖሩ የመጣ ክፍተት ነው። አንዳንዴ ማህበረሰቡም ራሱ ከግንዛቤ እጥረት የመጣ ጥገናዎችን መንግስት ይጠግንልኝ ማለት አሁን ከገነባ በኋላ ማለት በፖሊሲው እንደተቀመጠው በተለይ የኦፕሬሽንና ሜንቴናንስን ማህበረሰቡ ነው ራሱ መቻል ያለበት ነው የሚለው ተቀምጧል። ያንን በደንብ እኛም ያለማስገንዘብና መንግስት ይጠግንልኝ የማለት ሁኔታዎች መኖራቸው እነሱ እንደ አንድ ክፍተቶች ያየንበት ነው ያለው። ሌላው እንግዲህ ከግንባታ ጥራት ችግር ጋራም በተገናኘ ኮሚቴዎችን ልናቋቁም ስንሄድ ኮሚቴዎች አይ ተቋሙ እንዲህ አይነት ችግር አለበት እና ዋሽኮ ወይንም ማህበራትን ስናደራጅ እንደዚ አይነት ክፍተቶች ፈጥረውብናል ማለት ከዛ ጋር ተገናኝቶ የሚመጣ ከተገነቡ በኋላ ያለው ችግር ብቻ ሳይሆን ከግንባታ በፊትም ችግሮች አሉ እና እነዚህ ሲደማመሩ በዋናነት እንደ ፈተና ሆነው የቆዩብን ችግሮች ናቸው ማለት ይቻላል። በመጨረሻ የምሰጠው በተለይ ከዚህ መሰረታዊ ከተቋማት አስተዳደር ጋር በተለያዩም ተቋማት የሚገኙበት አካባቢ የአርሶ አደር መሬት ነው እና የአርሶ አደር መሬት እንደ አማራ ክልል የከተማና የገጠር ተብሎ በወጣው አዋጅና ደንብ መሰረት ተቋማት በምን ያህል ራዲየስ መታጠር አለባቸው ተብሎ ተቀምጧል። ለምሳሌ ጥልቅ ጉድጓድ በመቶ ሜትር ራዲየስ መታጠር አለበት ተብሎ፣ ግን አሁን ያን ስናይ እየታጠረ አይደለም እና ብዙዎቹ በውሃ ጥራት ጋር የተገናኘ እየተበከሉ ያሉበት ሁኔታ አለ። ከውሃ ጥራት ጋር የተገናኘ ይህም ራሱ ትኩረት ያልተሰጠው የውሃ ጥራት ጋር የተገናኘ ችግሮች አሉ። እነዚህን ክፍተቶች ካያችሁ አሁን የውሃና ኤነርጂ ቢሮ ከሌሎችም አጋር ድርጅቶች ጋር በመሆን ምን መፍትሄ ያስቀመጠ? አሁን እዚህ ላይ ትልቁ ጥያቄ ከዘላቂነት ጋር የሚያያዘው ይሄ ማህበረሰብ በጥራት በመጠን ይህንን ውሃ እያገኘ ነው ወይ የሚለው አንዱ ዋነኛው ጉዳይ ነው እና ይህን ማድረግ ስላልቻል ነው የተቋማት ዘላቂነት ላይ ችግር ገጥሞን እየተመካከርን ያለ ነው ማለት ነው። እንግዲህ ይህን በተመለከተ አንደኛው አሁን በቅርብ ጊዜ ቢሮ ቀዳሚ አጀንዳ አድርጎ ትኩረት ሰጥቶ እየተንቀሳቀሰ ያለው ትልቁ ጉዳይ ተቋም መፍጠር ነው። ታችኛው መዋቅር ላይ ተቋም መፍጠር ነው። እንደሚታወቀው የውሃና ኤነርጂ ቢሮ ወረዳ ላይ ነው መዋቅሩ የሚያበቃው። ስለዚህ ታች ያሉ ተቋማትን በተመለከተ ምን አይነት ተቋም ነው መመስረት ያለበት? መንግስት ኦን የሚያደርገው ነው ወይስ ደግሞ ማህበረሰብ ያማከለ ነው መሆን ያለበት ብለን ባለፉት 4-5-6 ዓመታት አካባቢ በዋናነት እነዚህን ተቋማት የሚያስተዳድሩ ተቋማትን የመፍጠር ጥረት ተደርጓል። ሁለተኛው አሁን ትልቁ ጉዳይ እንግዲህ ማህበረሰቡ ሁልጊዜ የንጹህ መጠጥ ውሃ ይገንባልን ጥያቄ ያመጣል፣ ያው ችግሩ ስላለ ማለት ነው።
ስለዚህ ከንጹህ ኃይ ገንባልኝ ጥያቄ በኋላ የኔ ኃላፊነት ምንድነው የሚለውን በወለ የተረዳ አይደለም። ስለዚህ አንዳንድ አካባቢዎች ተቋም አለማስተዳደር ብቻ ሳይሆን ተቋም የመዝረፍ የማጥፋት ሂደቶችም አሉ። ስለዚህ ከዚህ አኳያ በውሃና ኢነርጂ ቢሮ እንዲሁም ደግሞ በአጋር ድርጅቶች በኩል በቂ ግንዛቤ የመፍጠርና ያንን ግንዛቤ ይዞ ተቋማትን እንዲጠብቁ የማድረግ ስራዎች መሰራት አለባቸው። አሁን ትልቁ ጉዳይ የትኞቹ ተቋማት ናቸው ለማስተዳደር ችግር እየገጠመን ያለው የሚለውን ለይቶ ማቅረብ ያስፈልጋል። ስለዚህ እነዚህ ተቋማት በአብዛኛው ከህብረተሰቡ ወጪን የሚጠይቁ ለምሳሌ ቀድም ሲነሳ እንደነበረው የነዳጅ የሚከፈልባቸው የመብራት ወጪ የሚከፈልባቸው እነዚህ ተቋማት ናቸው እየቆሙ ያስቸገሩን ማለት ነው። ስለዚህ እነዚህን ተቋማት በተመለከተ ምን ማድረግ አለብን የሚለው እሱ ራሱን ችሎ ንግግር ይፈልጋል ማለት ነው። ንግግርም ብቻ ሳይሆን በደንብ ቁጭ ብሎ አስቦ የማህበረሰቡ አቅም ምን ያክል ነው፣ እንዴት ነው ማስተዳደር የሚችለው። አሁን ላይ የጀመርናቸው የነዳጅንም የመብራትንም የሚተኩ ወደ ፀሐይ ኃይል አማራጭ መሄድ፣ ሌላው እዚህ ቅድመ ግንባታ የሚባለው ጥናቱ አካባቢ ተሳትፎ በጣም ዝቅተኛ ነው፣ ጥያቄ ብቻ ነው ያለው። ስለዚህ ጥያቄውን ተቀብሎ የውሃና ኢነርጂ ቢሮ እስከታች ባለው መዋቅሩ እነዚህን ግንባታዎች ለማከናወን ይሰራል። ግን በዚህ ውስጥ የህብረተሰቡ ተሳትፎ፣ የአጋር አካላት ተሳትፎ፣ እዛ አካባቢ ያለው የታችኛው መዋቅር ተሳትፎ በደንብ ያስፈልጋል። በእኛ ቢሮ በኩል ከዲዛይን ጋር የተያያዙ ምንም እንኳን ለአማካሪ ብንሰጣቸውም፣ ግን እንደ አሰሪ መስሪያ ቤት ኃላፊነት የተሰጠው ተቋም ክፍተቶች ስለነበሩ ዲዛይንን ራሱን ችለን ለማቋቋምና ቅድም ሲነሳ እንደነበረው ከተቋማት አስተዳደር ባልተናነሰ ሁኔታ ትኩረት አግኝቶ ለብቻው ራሱን ችሎ እንዲቆም እና የዲዛይን ጥራት ማረጋገጥ የሚቻልበት ሁኔታ እንዲኖር እያደረግን ነው። ይሄ ከሆነ በኋላ ይሄ በቅድመ ግንባታ ይህንን ከጨረስን አሁን ወደ ግንባታ ስንመጣ እንደዚሁ ተመሳሳይ ችግሮች አሉ። ከጥራት ጋር የሚያያዙ ከግለሰብ ማንነት ስብዕና ጋር የሚያያዙ አይቶ እንዳላዩ ማለፎች፣ እነዚህ ሄደው በኋላ ጉድለት ሆነው ነው የሚመጡት። ስለዚህ ወደ ድህረ ግንባታ ሄደህ ወደ ማስተዳደሩ ስትመጣ እንከን ሆነው ይቀጥላሉ። እንከን መሆን ብቻ ሳይሆን ማህበረሰቡ በዚህ ልክ ስላልተሰሩ ተቀብዬ አላስተዳደርም ይላል። ስለዚህ በዚህ ሂደት ውስጥ ደግሞ መፍረስ መውደም ያጋጥማል። ተቋማት ደግሞ አገልግሎት እየሰጡ ካልቆዩ እነዚህ በተለይ ከኃይል አቅርቦት ጋር የሚያያዙ ፓምፕ፣ ጀነሬተር አካባቢ ያሉ ጉዳዮች አገልግሎት ካልሰጡ የመበላሸት እድላቸው ሰፊ ነው እና እነዚህም በዛ ልክ ማስተካከል ያስፈልጋል። ይሄንን አድርገን ይሳካልንና ተቋማቱ በተባለው ልክ አገልግሎት እየሰጡ ወደ ማህበረሰቡ ተላልፈዋል ከተባለ ደግሞ ቅድም ሲነሳ እንደነበረው እነዚህን ተቋማት የምንከታተልበት ስርዓት መዘርጋት ያስፈልጋል። አሁን በዚህ ረገድ ነው እንግዲህ ከነግርማቸው አይአርሲ ጋር እየተጋገዝን ስርዓት ለማበጀት እየሄድን ያለ ነው እና ኦልሬዲ ችግሮቹ እየተለዩ ጎልተው እየመጡ አሁን ላይ ከመጠጥ ውሃ ተቋማት ግንባታ አኳያ ለአስተዳደሩም ትኩረት መስጠት አለብን የሚል የቢሮ አቋም ተይዞ ፓርትነሮቻችንም የምናመሰግነው ግንባታውን መንግስት እየገነባ ነው፣ ትልቁ ጉድለት ግን ያለው ማስተዳደሩ ጋር ስለሆነ እናግዛችሁ ብለው በዛ ልክ እየተሰራ ያለበት ሁኔታ ነው ያለው። በተለይ እነዚህን ፈተናዎች ከዘላቂነት ጋር ያሉትን ፈተናዎች ለማለፍ ቢሮ ከተለያዩ አጋር ድርጅቶች ጋር በመሆን የጥገናና ስፔር ፓርት አቅራቢ ኢንተርፕራይዞችን አቋቁሟል። እነዚህ የጥገና ኢንተርፕራይዞች ደግሞ በእያንዳንዱ ተቋም በተለይ አሁን በክላስተር ደረጃ በወረዳ ደረጃ ተቋቁመው ጥገናዎችን እያደረጉ ያሉበት ሁኔታ አለ። ስፔር ፓርትም በዛው በአቅራቢያው እንዲቀርብ የተደረገበት ሁኔታ አለ። አንዱ ትልቅ ስራ ከጥገናና ስፔር ፓርት አቅራቢዎች ጋር የተሰሩ ስራዎች አሉ። ለምሳሌ የብልሽት ምጣኔ ኦልሞስት እየቀነሰ የመጣበት አንድ የጥገና ኢንተርፕራይዝ ለአብነት እንደ ተሞክሮ የምናቀርበው አለ እና ለውጦች የመጡበት ሁኔታ አለ። ሌላው ቅድም የምንቀርበዋን ከማህበራት በተለይ ተቋማት ከታች ያለው ማህበረሰቡ ራሱ ማስተዳደር አለበት ተብሎ በማህበር ተደራጅተው ተቋማቱን ከታች በማህበር በተለይ የካፒታል መጠናቸው በጣም እያደገ ሰራተኛ እየቀጠሩ ያሉበት ሁኔታ አለ እና ማህበራት ተቋቁመው ተቋሙ እያስተዳደሩበት፣ ሌላው ደግሞ እንደ ቢሮ የተለያዩ መመሪያዎች ወጥተው የገጠር መጠጥ ውሃ አገልግሎት የሚባል ስራ አስኪያጅ ቀጥሮ የተለያዩ ቴክኒካል ባለሙያዎችን ቀጥሮ የሚያሰራበት ሁኔታ አለ እና የገጠር መጠጥ ውሃ አገልግሎት የሚባሉት ደግሞ አሁን ተደራጅተው በየቦታው በተለይ ተቋማትን ችግር ለመፍታት የተደራጁበት ሁኔታ አለ እና ብዙ የቢሮ መመሪያዎችን በማውጣት በዚህ ረገድ ላይ የተሰራ አለ። ሌላው ቅድምም ቀርቧል፣ እነዚህ የውሃ ኮሚቴዎችን ህጋዊ እውቅና በመስጠት ረገድም ገንዘቦችን በተለይ እንዲያዋጡ አድርጎ ሲበላሽ ራሳቸው የሚጠግኑበት ሲስተም ተፈጥሯል። እንደ ቢሮ ደግሞ የተጀመረ ገና ግን በሂደት ላይ ያለ በተለይ የውሃ ንቅናቄ መድረክ የሚባል ተጀምሮ ሁሉንም ማህበረሰብ በማወያየት የካፒታል መጠናቸው እንዲያድግ
የተደረገበት በርከት ያሉ ስራዎችም ተሰርተዋል። ከዛ በተጨማሪ ምን ያህል ተቋማት ነው የተበላሹት? እነዚህን ተቋማት በትክክል ለማወቅ ቦታው ድረስ ከአርሲዎች ጋራ የጀመርነው ሲስተም አለ፣ የዳታ ሲስተም። ያን ሲስተም በቀላሉ ከተበላሸ ያን ሄዶ ለመጠገን የሚያስችል ከአርሲዎች ጋር አንድ የጀመርነው አለ። በሶስት ወረዳዎች አይ ቲንክ እየተሰራበት ነው፣ ግን እንደ ቢሮ ደግሞ ለማምጣት እየተሰራበት ያለ አለ። በተለይ አሁን መንግስት ያልሆኑ ድርጅቶችም የተቋማትን ዘለቄታዊ ሊያስጠብቅ የሚችል ፕራይቬት የሆኑ ማለት ራሳቸውን የቻሉ ጠጋይ ባለሙያዎች ማቋቋም ነው በሚል በነሄል ቤተስም፣ በዋንዋሽ፣ በአፍሪካ ልማት ባንክ ኢቨን ሌሎች ሲሲአርዋሽ የሚባል በርከት ያሉ በዚህ ዙሪያ ላይ እየመጡ ስለሆነ አሁን ቅድም ያልኩትን ችግር ለመፍታት እነዚህ በጣም ለውጦች አምጥተዋል። ከግንባታና ቅድመ ግንባታ ላይ ያሉ ችግሮች ዘላቂነትም ላይ የራሳቸው ተጽዕኖ ስላላቸው ነው ያነሳቸው። ና አርሲዎች እንደ አንድ ረጅ ድርጅት በተለይ ገንዘብ ፈሰስ የሚያደርግባቸው የውሃ ተቋማት በአግባቡ ተገንብተው ለሕዝብ እንዲደርሱ ቅድመ ግንባታ ላይም ጥናት በማድረግ በኩል አሁን ብዙ ጊዜ የከርሰ ምድር ውሃ ስለሆነ የምንጠቀም ተገቢ ቦታ ላይ ተቋማት እንዲገነቡ በማድረግ በኩል በግንባታ ጊዜም ደግሞ ጥራቱን ጠብቆ እንዲገነባ በማድረግ በኩል ምን አይነት ክትትል ሂደት ነው ያላችሁ? እንዴት ነው ተናባችሁ የሰራችሁ ያላችሁት? ቅድመ ግንባታ ጀምሮ አገልግሎቱ ዘላቂ እንዲሆን የሚያስችል መረጃ ኖሮን በዛ መረጃ ላይ የሚመሰረት ውሳኔ ወይ ደግሞ ማስተዳደር ካለ ተቋማት ዘላቂ ይሆናሉ ብለን እናምናለን። ስለዚህ የኛ ድርሻ እንዳልኩ ውጤታማ የሆኑ ሞዴሎች ምንድን ናቸው? ዘላቂ የሆነ የውሃ ሳኒቴሽን እና ሃይጂን አገልግሎት እንዲኖ አገልግሎት ላይ እንደ ፎከስ ብናደርግ ጥሩ ነው የሚል እምነት አለ። ዞሮ ዞሮ ግንባታው የምንገነባው እኮ ውሃ መጠጥ ውሃ እንዲሰጥ ነው አይደለ? ወይም ሳኒቴሽን እና ሃይጂን ካለው ደግሞ የሳኒቴሽን እና ሃይጂን እንዲሰጥ ነው። ስለዚህ ያ አገልግሎት ዘላቂ እንዲሆን መስራት ላይ ካሰብን ብዙ በጋራ ማየት ያለብን ነገሮች አለን ብለን እናምናለን። እና የዚህ የውሃ ሳኒቴሽን እና ሃይጂን ስርዓት ማዘመን ማጠናከር ላይ ነው አብዛኛውን ስራ የምንሰራ። እና እነዚህ ደግሞ የራሳቸው የሆነ በዘላቂነት ላይ አስተዋጽኦ አላቸው ማለት ነው። እና የእኛ ድርሻ ካለው ከሁሉም ባለ ድርሻ ትንሽ ናት ማለት ነው። ይሄንን ስርዓት ከማጠናከር አንጻር ላይ በተለይ ፕላኒንግ ላይ እቅድ ላይ ድጋፍ ማድረግ፣ የዳታቤዝ ስርዓት የመረጃ ስርዓት እንዲኖር ማድረግ፣ የተቀናጀ አሰራር እንዲኖር የራሳችንን እንግዲህ ተሞክሮዎች ማካፈል ልምዶችን ማካፈል በክልል ደረጃ አሁን በቅርቡ ውሃ ቢሮ እና አባይ ተፋሰስ ባለስልጣን በጋራ የባለድርሻዎች ምክክር ጀምረዋል። እሱን እኛም ሰፖርት እናደርጋለን ማለት ነው። መረጃዎችን ሲሰበስብ በተለይ ከጥገናና ሌሎች ወጪዎች ጋር በተገናኘ ያለውን ፈተና ለማቃለል የውሃና ኢነርጂ ቢሮ የታሪፍ ማሻሻያዎችን ሁሉ እስከ ማድረግ ስራዎችን እየሰራ እንደሆነ መረጃዎች አሉኝና የታሪፍ ማሻሻያ በማድረግ ተቋማት ራሳቸው እንዲችሉ በማድረግ ሂደቱ ላይ ከዚህ በፊት የነበረው እንዴት ነው ያጠናችሁት? አሁን ላይስ ያለው የተቋማትን ህልውና በማስቀጠል በኩል ምን ያህል ውጤታማ ይሆናል ብላችሁ አያችሁት የሚለው ነው። ታሪፍ የሚከፈለው ማህበረሰቡ ለኦፕሬሽን እና ሜንቴናንስ ወጪ በገጠሩ ነው። በከተማው ደግሞ ኢቭን የዛን ግንባታ 50% የኢንቨስትመንቱን ተገምቶ የተሰጣቸውን 50% ይመልሳሉ። ይህን ታሳቢ ተደርጎ ታሪፍ ይሰላል። ለሜትርኩ በታሪፉ መሰረት ደግሞ ማህበረሰቡን እንዲከፍል ይደረጋል። ግን ከዛ በፊት ምንድን ነው የሚደረገው? ትልቁ ማህበረሰቡ የተጠናውን ማህበረሰቡ እንዲወያይበት ይደረጋል። በተለይ ሁሉንም ማህበረሰብ ማግኘት ካልተቻለ የውሃ ፎረም ይባሉ አሉ፣ ወይም ደንበኞች ፎረም በከተማ እነዚህ ደንበኞች ፎረም ቁጭ ላሉ፣ ከዛ ታሪፉ ይቀርብላቸዋል። ታሪፉ ከቀረበ እንደውም አንዳንዶቹ ምንድን ነው የሚሉት ውሃ በአግባቡ ከደረሰን የተሰላው ታሪፍ አንሷን የሚሉም አሉ። እና ተደራሽ የምናደርገው የደንበኞች ፎረምን በማወያየት ነው። የደንበኞች ፎረምን እናወያያለን። ከተወያየን በኋላ እነሱ ካመኑበት በእያንዳንዱ አካባቢ ስለሆነ ተመርጠው የመጡት ውጤት ሂደው ውጤት ያመጣሉ፣ ያወያያሉ። ስለዚህ ማህበረሰቡ ለመክፈል ግዴታ የለበትም አለ። ይህ ሲባል ደግሞ አንዳንድ ቦታ ያሉት ደግሞ ፈተናዎችም ይኖራሉ ማለት ያው አንዳንዴ ታሪፉ ከፍ ብለዋል የሚል ሁኔታ አለ። እሱን ደግሞ ማህበረሰቡ ጋር ግንዛቤ እየተፈጠረ የተስተካከለበት ሁኔታ አለ። አሁን
አንዳንድ ከተሞች ላይ እያስተካከል እየሰራን ያለንበት ሁኔታ ነው ያለው። መክፈል ላይ አይደለም የማህበረሰቡ እንትን ንጹህ የመጠጥ ውሃ እንዲደርስለት በተለይ አቅርቦት ላይ እንዳይቆራረጥ ማድረግ ላይ፣ አንዳንዴ ደግሞ ደህንነቱ የተጠበቀም ብክለት እንዳይኖር ማድረግ ላይ ስራዎች ከተሰሩ ያን ያህል የክፍያ ጉዳዩ የተጠቀመውን ያህል ለመክፈል ያን ያህል ማህበረሰቡም ችግር ነው ብዬ አላስብም። በዋናነት ግን እዚህ ላይ አቶ ኤፍሬም እንዲጨምሩ የምፈልገው ታሪፍ ከተስተካከል ከተከፈለ ላይቀር ደግሞ ጥሩ አገልግሎት ይጠብቃል ማህበረሰቡ እና እነዚህ የታሪፍ ማሻሻያዎችን በማድረግ በሚገኘው ገቢ የጥገናም ሌሎችም ሂደቶች በአግባቡ እንዲሄዱ በማድረግ በኩል በተለይ ወቅቱን ጠብቆ አንዳንዴ በየአካባቢው ከብዙ ብክነት በኋላ ሲጠገን ያለን እና ቶሎ በስራ ላይ እንዲውል በማድረግ በኩል ምን ያህል ውጤታማ ያደርጋል የሚለውን በአጭር እንዲጨምሩ ይፈልጋሉ። ከህብረተሰቡ ወጪን ከመሸፈን ጋር ተያይዞ ሁለት ከፍሎ ማየት ይጠቅማል። ከተሞች ላይ ችግር የለም፣ ሰው በተጠናው ታሪፍ መሰረት ክፍያውን እየፈጸመ አገልግሎቱን ማግኘት ይፈልጋል። ከተሞች ላይ ያለው ችግር በቂ የውሃ አቅርቦት አለመኖር ነው። አንድም በከፍተኛ ሁኔታ እያደገ የመጣ የህዝብ ቁጥር አለ፣ ተገማችም አይደለም የከተሞች እድገት የህዝብ ቁጥሩ ማለት ነው። ስለዚህ በዛ ልክ ማድረስ ላይ ውስንነት በእኛ በኩል ከሌለ በስተቀር በእኛ በታችኛው መዋቅር ከተሞች ላይ ከታሪፍ ጋር ተያይዞ ብዙ የሚነሱ ችግሮች የሉ። በገጠሩ አካባቢ ያለው ነው በአብዛኛው ከታሪፍ ጋር ተያይዞ ችግር የሚነሳው። ውሃ በነጻ የሚገኝ ሪሶርስ እንደሆነ ሀብት እንደሆነ የማሰብ ጉዳዮች አሉ። እሱን በቀጣይ በጥልቀት ውይይት እያደረጉ አማራጮችንም እየፈለጉ እኔ እንደ ተቋምም በግልም ታሪፍ ተሰልቶ የመጣው ታሪፍ መከፈል አለበት ብዬ አላምን። አማራጮችን ማሰብ ይጠይቃል። የኃይል አማራጮቹን መቀየር ያስፈልጋል። ሶላር ማድረግ በአነስተኛ ወጪ ወደ ማህበረሰቡ እንዲደርስ ማድረግ ያስፈልጋል እና እሱን በዛ ልክ ሁለት ከፍለን ምንቀጥል ይሆናል ማለት ነው። በቀጣይ የሚገነቡ የንጹህ ውሃ ተቋማት ሊሆን ይችላል፣ አሁን ላይ የተገንብተው ስራ ላይ ያሉ የንጹህ ውሃ ተቋማትም ሊሆን ይችላል፣ በዘላቂነት አገልግሎት እንዲሰጡ ከማህበረሰቡ፣ ከረጅ ድርጅቶች፣ አጠቃላይ ከመንግስትም ምን ይጠበቃል የሚለውንም አጭር። በቀጣይ ምን ማድረግ አለብን? አንደኛ አሳታፊ መሆን አለበት። በቃ ህብረተሰቡ ከጥናቱ ጀምሮ ተጠናቆ አገልግሎት እስከሚሰጥ በባለቤትነት አብሮ መሳተፍ አለበት። ተቋም ሊገነባ ነው ኑ ሳይሆን ባለፈው አብረን ያጠና ነው ተቋም አሁን ወደ ትግበራ ሊገባ ነው። ትግበራውም ላይ ኮሚቴም ከሆነ ኮሚቴ፣ ውሃ አገልግሎትም ከሆነ ውሃ አገልግሎት እየተሳተፈ አብሮ አስተያየት እየሰጠ በእያንዳንዱ ስራ ላይ እውቅና ኖሮት ጥራቱንም እያረጋገጠ እንዲሄድ አሳታፊ ማድረግና በኋላም ላይ ደግሞ ራሱ እንዲያስተዳድር ማድረግ በትንሹ የውሃ መስመሮች የት አካባቢ እንዴት እንደተዘረጉ በምን ያክል መጠን እንደሆነ ማወቅ አለበት በትንሹ። አሁን አስረክበን ከወጣን በኋላ መክፈቻ መዝጊያ የት ነው ያለው፣ እንትኑ የት ነው ያለው የሚሉ ጥያቄዎች ሁሉ አሉ። ያ አሳታፊ ካለመሆኑ የሚመነጭ ነው እና አንዳንዴ አሳታፊ ካደረግንም በታችኛው ማህበረሰብ ዘንድ ጥራትን ማስጠበቅ ይቻላል። ያው ከአርሶ አደር ልጆች የወጣን እኛ አርሶ አደሩ በቂ እውቀት አለው፣ ማህበረሰቡ በጣም በቂ እውቀት አለው እና እሱን እየተከታተለ እንዲሰራ ማድረግ ያስፈልጋል። በእኛ በኩል የተለያዩ ስታንዳርዶችን እያዘጋጀን በስታንዳርዶቹ መሰረት ስራዎች እንዲከወኑ ለማድረግ ጥረት እየተደረገ ነው። አንደኛው በጊዜ እንዲጠናቀቅ ማድረግ ነው። አሁን ከተሞች ላይ ብዙ ጊዜ ተገንብቶ የተጠናቀቀ ፕሮጀክትን በተመለከተ ነው የምናወራው እንጂ 6 ዓመት 7 ዓመት እየተንከባለለ የሚፈጅ ፕሮጀክት አለ። ያ በራሱ በጊዜ ለመጠናቀቁ ከወጪ አኳያ ከጥራት አኳያ የሚያመጣቸው ችግሮች አሉና እነሱን በሙሉ ጥቅልል አድርገን ችግሮቹን ለመፍታት ተለይተዋል። ችግሮቹ አሁን የመፍትሄ አማራጮቹ ላይ የተወሰኑ የጀመርናቸው አሉ። ሌሎቹን ደግሞ በቀጣይ በዝርዝር እየተነጋገር የምንሄደው አለ። ከዛ ውጭ ግን ምንድነው መንግስት በራሱ በተለይ የክልሉ መንግስት አሁን ባለው ሁኔታ ከፍተኛ የሆነ የካፒታል በጀት እጥረት አለበት። ስለዚህ የክልሉን ህዝብ ጥያቄ በመንግስት አቅም ብቻ የሚመለስ አይደለም። ስለዚህ ረጅ ድርጅቶች፣ ማህበረሰቡም፣ ሌሎችም የሚመለከታቸው በሙሉ ትብብር ማድረግ አለባቸው። ይህንን ሲያደርጉ እውነት ለመናገር ባለፉት 2-3 ዓመታት ቀላል ሚና አይደለም አጋር ድርጅቶች የተወጡት። አሁን ለዛሬው በምንነጋገርበት ልክ ለምሳሌ አስተዳደሩ ላይ የሚያተኩሩ እንዳሉ ሆነው ጥገና ላይ በጣም ትኩረት ሰጥተው የሚንቀሳቀሱ አሉ። በጣም በርካታ ተቋማትን የጠገኑልን ድርጅቶች አሉ። የኃይል አቅርቦት ላይ 2-3 ዓመት በጣም ሺፍት አምጥተናል፣ ለውጥ አምጥተናል፣ ወደ ሶላር እየተሻገረ ነው። ይህንን በዋናነት በክልሉ መንግስት ሀብት አይደለም በረጂ ድርጅቶች ነው። ስለዚህ አሁን የተጀመሩ መተጋገዞች መቀጠል አለባቸው። ወደ ሶላር ቀይረናቸው አገልግሎት የማይሰጡ ተቋማት የለም። ስለዚህ ወጪ ከቀነስክ ህብረተሰቡ ለማስተዳደር ፈቃደኛ ስለሆነ በዛ ልክ መተጋገዝና አብሮ መስራት ይጠይቃል። የተገነቡ ተቋማትን ደግሞ ከማስተዳደር ባሻገር ደግሞ መጠበቅ ደግሞ የታችኛው ማህበረሰብ ኃላፊነት ይሆናል። አሁን በአማራ ክልል ውስጥ በተጨባጭ የሚታዩ የተቋማት ዝርፊያዎች አሉ። የብረት ቧንቧዎች ይዘረፋሉ፣ ብረት ነክ ነገሮች ይዘረፋሉ። ስለዚህ ይህንን ደግሞ ማህበረሰቡ በመጠበቅ ከመንግስት ጎን ቆሞ የራሱን የንጹህ መጠጥ አቅርቦት ዘላቂነት
ማረጋጋት አለበት የሚል ሐሳብ ነው ያለኝ። እኛ እንደ ቢሮ አሁን ላይ በደንብ አርገን ለይተን እያንዳንዱ ነገር ማስተካከል የሚገባንን ረጅድቶቻችንን እናመሰግናለን። ያላየናቸውን ሞዴሎች እየመጡ ሳምፕሎች አከተሰሩ በተሞክሮነት እየመጡ እነሱን ለማስፋት ጥረት እየተደረገ ነውና ከጥራትም ከማስተዳደር ማቋያ ትኩረት ሰጥተን እንሰራ ይሆናል በቀጣይ። እንግዶች አቶ ማሞ ያለው፣ አቶ ግርማቸው አዲስና እንዲሁም አቶ ኤፍሬም ምንሽር በነበረን ቆይታ እጅግ ደስተኛ ነኝ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የአማራ ክልል ውሃና ኢነርጂ ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ ያደረሰው የዛሬው የመጠጥ ውሃ ተቋማትን ዘላቂነት ማስጠበቅ በሚል ርዕስ ወደ እናንተ ያደረስነው ዝግጅታችን በዚህ ተጠናቋል። ፕሮግራሙን ወደ እናንተ በማድረስ እኔ ጻድቁ አላምረው ከመላው የስቱዲዮና የካሜራ ባለሙያዎች ጋር ቆይታ አደረግን። በሌላ ጊዜ በሌላ ርዕስ እንጠብቃችኋለን። ሰላም።